ይህ ከሲያትል መድኃኒዓለም ወንጌላዊት ቤተክርስቲያን የምናስተላልፋላችሁ ዕለታዊ ጥሞና ጊዜያችን ነው። ዛሬና በሚቀጥሉት ጊዜያት በልቤ ውስጥ ያለው ኢዮብ መጽሐፍን እሱን እያየን እንድንሄድ ነው። ምክንያቱም ፈተናና ክርስትናን በሚመለከት ኢዮብ ትልቅ የሚያስተምረን ነገር አለ። ዛሬ እንድና የፈለኩት ምዕራፍ 1 ቁጥር 21 ነው። ከቁጥር 20 ጀምሮ አነባዋለሁ። ኢዮብም ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ተላጨ፣ በምድር ላይም ተደፍቶ ሰገደ፣ እንዲህም አለ፦ ራቆቴን ከናቴ ማጸን ወጥቻለሁ፣ ራቆቴንም ወደዛ መለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ የእግዚአብሔርም ስም የተባረከ ይሁን። እግዚአብሔር የተባረከ ይሁን። ኢዮብ እንደምታውቁት እግዚአብሔር ራሱ የመሰከረለት ጻድቅ ነው፣ ቅን ነው ብሎ የመሰከረለት ጻድቅ ሰው ነበር። ነገር ግን በዚህ መካከል ሰይጣን ወደ እግዚአብሔር ጋር ሄዶ ኢዮብን ከሶ፣ እግዚአብሔር ደግሞ ኢዮብን ስለሚያምንበት በዛው ሰይጣንን ነፍሱን ብቻ አትንካ ብሎ እንደፈቀደለት እናያለን። ኢዮብ ይህን አይነት ሁኔታ አቀ ግን ይሄ ጻድቅ የሆነ ሰው በአንድ ቀን ሁሉን ያጣው፣ በአንድ ቀን ንብረቱን አጣ፣ በአንድ ቀን ልጆቹን አጣ፣ ሁሉን ያለውን ሁሉ ያጣ ሰው ነው። በዚህ ጊዜ እንኳን እግዚአብሔርን ከማምለክ ወደ ኋላ አላለም። ስለዚህ ወንድሞቼና እህቶቼ ፈተና ከአምልኮ አያስቀረንም። ፈተና አምልኳችንን አያስቀርም። ማናችንም ብንሆን እንደ ኢዮብ አይነት ፈተና የደረሰብን ለውም በአንድ ቀን ተደራራቢ ፈተና የደረሰብን ያለን ሰዎች ያለን አይመስለኝም። ኢዮብ የፈለገው አይነት መከራ ይምጣ፣ የፈለገው ስቃይ ይምጣ፣ ስቃይ በስቃይ ላይ ሁን፣ መከራ በመከራ ላይ ይምጣ፣ ሞት በሞት ላይ ይምጣ፣ እግዚአብሔርን አረግመውም፣ መሞት ካለብኝም እግዚአብሔርን እየባረኩት ሞታለሁ እያለ እግዚአብሔርን ያመለከ ሰው ነው። ስለዚህ እኔና እናንተም በእንዲህ አይነት ሁኔታ በተለያየ ፈተና ክርስቲያኖች ስናልፍ አምልኳችን ሊቋረጥ አይገባም። አምልኳችን ሊጓደል አይገባም። ይህን አይነት ህይወት እንድንኖር ካስፈለገ ግን መረዳት ያለብን ነገሮች አሉ። አንደኛ የሆነው ነገር ሁሉ በህይወታችን የሚመጡት ፈተናዎች ሁሉ በእግዚአብሔር ቁጥጥር ስር እንዳሉ፣ በእግዚአብሔር እውቅና ስር እንዳሉ ማወቅ አለብን። ሁለተኛ የሚመጡት ፈተናዎች ሁሉ ህይወታችንን ሊያጠሩ ለነፍሳችን መልካም የሆኑ እንደሆነ እንጂ ሊያጠፉን እንዳልሆነ መረዳት መቻል አለብን። ሶስተኛ እግዚአብሔር ይህን ሁሉ እንደሚያውቅ እንደሚችል ከዚህ በኋላ ደግሞ አልፈን ወደ ተሻለ ክብር እንደምንራመድ ማወቅ አለብን። በተለይም እግዚአብሔር ለኛ ያለው ዓላማ ፍቅር፣ ዓላማው መልካም እንደሆነ በፈተና ሰዓት ጠላት የሚፈልገው ነገር እግዚአብሔር ክፉ እንደሆነ፣ እግዚአብሔር ለኛ እንደማያስብ ስለሆነ የእግዚአብሔር ዓላማው ፍቅር እንደሆነ መረዳት መቻል አለብን። በዚህ ጊዜ ይህን ከተረዳን ማንኛውም አይነት ፈተና በህይወታችን ቢመጣ ከማምለክ ወደ ኋላ አንልም። ስለዚህ ወገኖች ሆይ ፈተና ከአምልኮ አያጎለን፣ ፈተና አምልኳችንን አያስቀርም። ጳውሎስና ሲላስ እየተደበደቡ ወህኒ ቤት ገብተው መጀመሪያ ያደረጉት እግዚአብሔር ማምለክ ነው። አምልኳቸውን አልቀነሱም። ስለዚህ በተለያየ ፈተና ውስጥ ያላችሁ ወንድሞቼና እህቶቼ አምልኳችሁ እንዳትቀንሱ። አዎ እርግጥ ነው ከባድ ነው፣ ግን ከኢዮብ እንማራለን። የኢዮብን ያህል ፈተና የደረሰበት ያለ ሰው አይመስለኝም። የኢዮብ ፈተና ሲታይ እንደ ፊልም የሚያልፍ ነገር፣ እንደ ሰመመን የሚያልፍ ነገር እንጂ እውነት አይመስልም። ኢዮብ እንዲህ አይነት ፈተና ልጆቹ ሁሉ አልቀው አምልኮ ካመለከ እኔና እናንተማ ምን ያህል ማምለክ እንችላለን? እግዚአብሔር እንዲረዳን እንጸልያለን። ፈተና ከአምልኳችን አያጓድለንም። ፈተና አምልኳችንን አያስቀርም። ራቆታችንን ወደዚህ ምድር መተናል፣ ራቆታችንን እንሄዳለን። እግዚአብሔር ሰጥቶናል፣ እግዚአብሔር ሊወስደው ይችላል። በሁሉ የእግዚአብሔር ስም የተባረከ ይሁን። ክብር ለእግዚአብሔር ይሁን። እንጸልያለን። የዘላለም አምላክ ቅዱስ እግዚአብሔር ሆይ በነገር ሁሉ ስምህን እንባርካለን። አንተ ሁሉን የምታውቅ ሁሉን የምትገዛ በፈተናችንም መካከል ያለ በፈተናችን ውስጥ ሁሉን የምታይ አምላክ ስለሆንክ በፈተና ደግሞ የምንጸናበትና አንተን የምናመልክበትን ጸጋ እንድሰጠን በኢየሱስም ጸለይን። አሜን።